ለገብ ቲዩብ ተከታታዮቻችን እንደምን ሰነበታችሁ? ጓደኞቼ እንደተለመደው በዛሬው ቀን በጣም የሚገርምና ደስ የሚል አፕ ይዤላችሁ ቀርቤያለሁ። የእጅ ጽሁፋችሁን በጣም በአማረ ሁኔታ የምትጽፉበት ያለገደብ የምትጽፉበት አፕ ነው። በጣም እንደምትወዱት እርግጠኛ ነኝ። ወደ ጉዳያችን እንገባለን። ከዛ በፊት ግን ለቻናሌ አዲስ የሆናችሁ ተመልካቾቼ የሰብስክራይብ በተኗን እየተጫናችሁልኝ እንድትገቡ እፈልጋለሁ። ማትቆጩበትን አፕሊኬሽን እና ሌሎችም ጠቃሚ መረጃዎች ታገኛላችሁ ብዬ ስለማምን ሰብስክራይብ ማድረጋችሁን አትርሱ። በቀጥታ ወደ ጉዳይ እገባለሁ። የአፕሊኬሽኔ ስም ከሚረሩ ላይ እንደምትመለከቱት ሃንድራይተር ይባላል። ስለዚህ ይችን ሃንድራይተር እንከፍታለን። ልክ እንደከፈት እንደምትመለከቷት ክሬት ኒው የምትል ነገር ትመጣለች። እሷን ጠቅ እናደርጋለን። ኋላ እንደምትመለከቱት በወረቀት መልክ ይመጣልናል። እሷንም እንደዚሁ እንነካለን። ከዛ በኋላ ባይ ዲፎልት የሚመጣ ጽሁፍ አለ። እሷን እናጠፋለን። ከዛም ምንድነው የምናደርገው? የፈለገንን ጽሁፍ በአማረ ሁኔታ እንጽፋለን ማለት ነው። የእጅ ጽሁፍ ማሳመሪያም አለው። እዚች እንደምትመለከቷት ሰርዝ ከታች ላይ ያለች እሷን እንነካና ሃንድራይቲንግ ኦፕሽንን ማስተካከል እንችላለን። በርካታ የሃንድራይቲንግ ኦፕሽኖች አሉ። ይሁ እንደምትመለከቱት በርካታ ኦፕሽኖች ናቸው ያሉት። እነዚህን እናንተ ደስ በሚሏችሁ አግባብ ታዩና ትመርጣላችሁ ማለት ነው። ለምሳሌ ብዙ ነው የሚገርማችሁ እና ለምሳሌ እኔ አሁን ይችን የመጀመሪያዋን በመርጥ ይችን መርጫለሁ። ይሄው ላይ ጽሁፉ ያሳየናል ምንም እንደሚመስል። ከዛ በኋላ ፎንቱን እዚህ ላይ እመርጣለሁ። ለምሳሌ እንዲህ እናሳድገዋለን ወይም ማሳነስም እንችላለን። ሊንክ ከለሩንም እንደዚሁ እንመርጣለን። የወረቀቱ መስመር ምን እንደሚመስል እዚህ ላይ ወይ ብሉ ሊሆን ይችላል ወይ ብላክ መምረጥ እንችላለን። መስመር እንዳይኖረው ሁሉ ማድረግ እንችላለን። እንደምትመለከቱት ለምሳሌ ኖ ላይም ብለው ባዶ ልሙጥ ሆኖ እዚህ ላይ እንደምትመለከቱት ይመጣል። ነገር ግን እንዲያምርልኝ እኔ አሁን እዚህ ላይ ለምሳሌ ብላክ ላድርገው። ይሄው ብላክ ላይን ይመጣልኛል። ከዛ በኋላ እዚህ ላይ ከለር እመርጣለሁ። ብላክ ላይን እንዲኖረው አድርጌ ሁሉንም እናንተ አጀስት ማድረግ ትችላላችሁ። ከዛም በኋላ ያለገደብ መጻፍ እችላለሁ። ለምሳሌ ተመልከቱ። ስለዚህ እናንተ አሁን ያለገደብ የፈለጋችሁን ነገር መጻፍ ትችላላችሁ ማለት ነው። ይህን ካደረግን በኋላ ምንድነው የምናደርገው? ይችን ታች ላይ ያለችዋን ኤግዚትን በተን ይችን እንጫንና እንወጣለን። ይሄው እንደምትመለከቱት ጽሁፉ መጥቷል። ከዛም እንደምናደርገው ወደ ፒዲኤፍ ኮንቨርት ማድረግ አለብን። በዚች በእንትኗ ጫፍ ላይ ያለችው እሷን እንነካለን። ፋይል ኔም ያስመርጠናል። ፋይል ኔማችንን እኛ በሚፈልገው ሪኔም እናደርገዋለን። ለምሳሌ ኤኤኤ በሚል ሴቭ አድርገው እኔ ዜን ኮንቲኒው ለዋለሁ። ይሁን እንደምትመለከቱት በራሱ ጊዜ ወደ ፒዲኤፍ ኮንቨርት እያደረገልኝ ነው ማለት ነው ያለው። ስለዚህ ኮንቨርት አድርጎ እንደጨረሰ እንከፍታለን ማለት ነው። ተመልከቱ። ትንሽ እንጠብቀዋለን። ይሄው እንደምትመለከቱት ኮንቨርት አድርጎልኛል። አሁንም ላይ ይችን ነካስ አድርጋት። ይሄው በምን ልክፈትልህ ብሎ እያስመረጠኝ ነው። ፒዲኤፍ ሪደር እዚች ላይ መርጥለታለሁ። ከዛም ይሄው እንደምትመለከቱት በአማረ ሁኔታ የጻፍነውን ነገር ምን አድርጎልናል ማለት ነው? አውጥቶልናል ማለት ነው። በሚያምር ወረቀት መልክ አድርጎ አውጥቶልናል። መጨረሻ ላይ ሼር ለማድረግ ብንፈልግ ይችን ታች ላይ የሼር በተኗን እንነካና ወደ ፈለግነው ሰው ሼር ማድረግ እንችላለን ማለት ነው። ኮምፒውተር አያስፈልገንም። በፈለግነው አግባብ ጽፈን በወረቀት መልክ ማውጣት እንችላለን። እንደወደዳችሁት ተስፋ አድርጋለሁ። በጣም አመሰግናለሁ። ሰብስክራይብ አድርጉኝ። በቀጣይ ቪዲዮ እስከምንገናኝ ቻው።